ጤና ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ላለም አስራት ነኝ። አብራችሁን ቆዩ። የጻድቁ አቡነ ተክለ ሃይማኖት ዓመታዊ በዓለ ዕረፍት ነሐሴ 24 ቀን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ተከብሮ ይውላል። በዘንድሮ ዓመትም በዓሉ በድምቀት የተከበረ ሲሆን በመርካቶ ደብረ አሚን አቡነ ተክለ ሃይማኖት ገዳም በተለያዩ መንፈሳዊ መርሃ ግብራት ተከብሯል። መምህር ማርቆስ ተበቃ በቦታው ተገኝቶ እንደሚከተለው ቃኝቶታል። ጻድቁ አባታችን በምድር ላይ ከ99 ዓመታት ተጋድሎ በኋላ ከዚህ ዓለም ወደማያልፈው ዓለም በክብር ተሸጋግረዋል። ጻድቁ ለተጋድሏቸው በርካታ ክብር ከአምላካቸው ያገኙ ሲሆን በምልጃቸው እኛንም የሚያስምር ቃል ኪዳን ተሰጥቷቸዋል። የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት በመርካቶ ደብረ አሚን ዳግማዊት ደብረ ሊባኖስ ገዳም ነሐሴ 24 ቀን 2015 ዓ.ም ታቦተ ሕጉን በማውጣት የተከበረ ሲሆን በበዓሉ ላይ ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ በርካታ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች ተገኝተው ቡራኬ ሰጥተዋል። በበዓሉ ላይ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል። በመቀጠልም በተጋባዥ መምህር ትምህርተ ወንጌል ተሰጥቷል። በዚህ ዓለም የደከመ የወጣ የወረደ በሃይማኖት የጸና ለዘላለም ሕያው ነው፣ ለዘላለም አይሞትም፣ በስጋ እንኳ ቢያርፍ በነፍስ ሕያው ነው ብለው ይህን እያደረጉ ወደ ልዑል ዙፋኑ አወጣት። በዚያም ወሀቦ አክሊላተ ብርሃን ልብሰ መንግሥት ሰጣቸው። አዎ ልሳናት ቦቱ ለይቀድሱ ቅዱስ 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 እያሉ የሚያመሰግኑ። ሌላው ራሱ በምድረ ሐይቅ በሐይቅ እስጢፋኖስ ከ24ቱ ካህናተ ሰማይ ጋር 25ኛ ሙነው አጥነዋል። ወደዚያ ወዳጠኑበት ዙፋን ደግሞ እንደገና ወደ ምስጋናቸው ገቡ ይላል። ክብር ለአምላካችን ይሆን፣ ለቅዱስ አምላካችን፣ ለቸሩ አምላካችን። 15 አህጉራተ መንግስት ይላል ገነት ይላል፣ 5 መንግስተ ሰማያት ይላል። የጸጋውን የክብሩን ብዛት መናገር ነው። ወይም እንደዚህ የተለየ ሰው በብዙ ህብረ መልኩ በብዙ ህብረ ጸጋ በአማላጅነታቸው የምንወር ሰው ክብር ተዘጋጅቷልና ያንን ለማግኘት ዛሬ በተፈጥሮ ያገኘናት ሰውነታችንን በምን እንጣላት? በመፈቃቀር፣ በመተሳሰብ፣ በመጾም፣ በመጸለይ አንዱ ለአንዱ በመተሳሰብ ዛሬ ከጣልነው ነገ በእግዚአብሔር ዘንድ ዋጋ እናገኛለን። ነገ ክብር እናገኛለን። ዘረከባ ለነፍሱ ለይግድፋ። አዎ የስንዴ ቅንጣት ካልወደቀች ብዙ ፍሬ ልታፈራ አትችልም እንደተባለ ጻድቁ በመከራ ባይወድቁ፣ ጻድቁ በተጋድሎ ባይጸኑ አንድ ግለሰብ ሆነው ይቀሩ ነበር። ዛሬ ግን እኛ እልፍ ወልደው እልፍ አፍርተው እኔና እናንተን ገናም ይቀጥላል። እኛ ብንቆይ የተወሰነ ዘመን ትውልዱ ይቀጥላል። በዚህ እንግዲህ ከወንዶች ልጆችና ከሴቶች ልጆች የበለጠ የዘላለም ስም እሰጣቸዋለሁ። ኢሳይያስ 56 ስለ እኔን የሚያገለግል የሚያስደሰኝ ስራ ለሰሩ የዘላለም ስም የሚያስጠራ ቦታ ሰጠ። ይኸው ደብረ አሚን ተክለ ሃይማኖት፣ ይኸው ደብረ ሊባኖስ አብ ኢየሩሳሌም ታድለናል። ክብር ለአምላካችን ይሁን። የገዳሙ አስተዳዳሪ ጸባቴ ቆሞስ አባ ወልደ ማርያም አድማሱ ህንፃ ቤተ ክርስቲያኑ እድሳት ላይ መሆኑን በመጥቀስና ከ75% በላይ መድረሱን በመጥቀስ የስራው ሂደትና ክንውን በተመለከተ ሪፖርት አቅርበዋል። በመጨረሻም ብፁዕ አቡነ እንጦንስ በሰጡት ትምህርት ቃለ ምዕዳንና ቡራኬ የአውደ ምሕረቱ መርሐ ግብር ተጠናቋል። በአካል አንድ ሆነናል፣ በአካል አንድ ሆነን ተሰብስበናል።
بأملكاتنا بلبم عند مهنا لبم إخيار لسمان إخيار لسمان يمكيلو إن دان لب مكارين دان كارتنا كارين سلوز يابستر مسألة لب قدم أباثاكين كهانوس أجازا ونعكست إخيار يا بوقتو بنبرو بجيزي فتنا متانو يعني أفتنا غاري فتنا نبرم بعد نامستي ميال يا جي نبر سجت رميسك مياسكين ساكيو ما كم يسولج كم موت يلك مزن بدي مرتان إيه نو تفضلوا موتم بقدس لونا بناونجي يا كني من ساتو بودي تابيون رومان ما يقبلون نبرم سلزي አባታችን እንግዲህ በዛሬው ቅዱስ ኪዳናቸው በረከት የምናገኝበት ነው የምንባረክበት ነው አዎ ደግሞ እንደሳቸው የቅድስና ሥራ መስራት ደግሞ መመኘት አለብን ማቀድ አለብን እግዚአብሔር ይባርካችሁ ልጆች እግዚአብሔር አምላክ ይባርከን ለሀገራችን ሰላሙን ያውርድልን ለሀገራችን ለኢትዮጵያ ሰላሙን ያውርድልን ወገኖቻችን ኢትዮጵያውያን ሁሉ በእያሉበት በፍቅር በሰላም ይጠብቅልን በአገራችን ያሉ ሁከት ያስወግድልን ጻድቁ አባታችን ይባርኩን ይቀድሱን ለሀገራችን ለኢትዮጵያ ሰላሙን ያውርዱልን አባታችን ይችላሉ በቃል ኪዳናቸው ይጠብቁን አባታችን ወይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ የምስራቅ አፍሪካ ሀገረ ስብከትን በሊቀ ጳጳስነት እንዲያገለግሉ ተመደቡ። የቅዱስ ሲኖዶስ ምልዓተ ጉባኤ ሐምሌ 5 ቀን 2015 ዓ.ም በአካሄደው ስብሰባ ብፁዕ አቡነ ማቴዎስን ከደቡብ ሱዳን ጁባ ውጪ የምስራቅ አፍሪካ ሀገረ ስብከትን ከመገናኛ ብዙሃን ድርጅት የበላይ ኃላፊ ሊቀ ጳጳስነት ጋር ደረበው ሐዋርያዊ አገልግሎት እንዲፈጽሙ ወስኗል። ይህንን ተከትሎ ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቅዱስ ሲኖዶስ ውሳኔ መሰረት ከሐምሌ 10 ቀን 2015 ዓ.ም ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ስርጭት አገልግሎት ድርጅት እንዲያዙ ከደቡብ ሱዳን ጁባ ውጪ የምስራቅ አፍሪካ ሀገረ ስብከትን ደረበው ሐዋርያዊ አገልግሎት እንዲፈጽሙ በሚል ለብፁዕ አቡነ ማቴዎስ የመደባ ድብዳቤ ደርሷቸዋል። ብፁዕ አቡነ ማቴዎስ በልዩ ልዩ ሀገረ ስብከት በሊቀ ጵጵስና ከማገልግላቸው በላይ በተለያዩ ጊዜያት የቅዱስ ሲኖዶስ ዋና ጻፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ በመሆን አገልግለዋል። በጠቅላይ ስራ አስኪያጅነት ዘመናቸው ትንሳኤ ህንጻ ተብሎ የሚጠራውን ግዙፍ ህንጻ አሰርተው ለአገልግሎት በማብቃት ቤተክርስቲያናችን በምጣኔ ሀብት እንድትበለጽግ ሰፊ ተግባራትን ያከናወኑ አባት ናቸው። የጂማ የየምና የሰሜን ጎንደር ደባርቅ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ስቴፋኖስ ከወራት ቆይታ በኋላ ወደ ጂማ ሀገረ ስብከት ሲገቡ ደማቅ አቀባበል ተደረገላቸው። መምህር የኔነ ታፈሰ ተጨማሪ ያለው። ብፁዕ አቡነ ስቴፋኖስ የጅማ የየምና የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ከሰባት ወር የቆይታ ጊዜ በኋላ ወደ ሀገረ ስብከታቸው ሲገቡ በደብረ መዊ መድኃኔዓለም ቤተ ክርስቲያን ደማቅ አቀባበል ተደረገላቸው ሲሆን ከብፁዕነታቸው ጋር የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፋት ቀሲስ በላይ መኮንንና የሃይማኖት ተቋማት ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሰባኪ ወንጌልና የሸገር ከተማ የሃይማኖት ተቋማት ሰብሳቢ መልአከ ኃይል ቆሞስ አባ አፈወርቅ ዮሐንስ የተገኙ ሲሆን በአቀባበሉ ላይ ለተገኙት የጅማና አካባቢዋ ምዕመናን መልእክት አስተላልፈዋል። የአካባቢው ምዕመናንም የተሰማቸውን ደስታ ገልጸዋል። ብፁዕ አባታችን እናንተን ለብዙ ዓመታት ለሰላሳ ለሃያ ዓመት ሌላውን ድቁና ሰጥተው ሌላውን ክነት ሰጥተው ውጭ የቆምነው ወደ መቅደስ እንድንገባ ወደ ስጋው ደሙ እንድንቀር ወንጌል እንድንማር ክርስቶስን ከፍ እንድናረግ ክርስቶስን እንድንሰብክ ብዙ ውለታ ያዋሉልን አባታችን ናቸው። ከፍተኛ መስዋዕትነት የከፈሉ ትምህርት ቤት ቤተክርስቲያን እሳቸው ከመጡ ድሮ ብዙ ቤተክርስቲያኖች ፈርሶ ነበር። እሳቸው ከመጡ በኋላ እጅግ ዘመናዊ ትምህርት ቤት ዛሬ ሁለተኛ ደረጃ ትምህርት ቤት የተለያዩ ትምህርት ቤቶች ያሰሩ እና ጀግና አባት ናቸው። በእውነት አባታችን ናቸው። ጅማ ላይ
ساچو كمتو گيزي جمرو بلماتوم بمنفساري هوتوم يهزبونم تنساشنتنا بيتا كريستيان ايماغلغل فلاغوتو ساچو كمتو بحالا بسفات حزب ود بيتا كريستيان يقربنا اغلغلوت يسط حزب نو ساچو كمتو بحالا የሳቸው እዚህ መምጣት እግዚአብሔር ስለፈቀደና ይሄን ህዝብ ስለጎበኘው ነው። ያም ሆኖ ያናኑ ገጠራቢያተ ክርስቲያናት ሳይቀር ወደ 239 የተዘጉ አብያተ ክርስቲያናትን አስከፍተዋል። ልማት አልመተዋል በየአጥቢያው በየገጠሩ ታችናው ለስጢፋኖስ ከሰባት ወር በኋላ ወደ መንበራቸው ስለተመለሱና ሳቸውን ለመቀበል የደስታው ተካፋይ ለመሆን ነው የመጣሁት። እኔ ደብሬ መድኃኔዓለም ነው ግን ያው እዚህ ሳቸው አሉ ስለተባለ እዚህ ነው የመጣሁት። ከትላንትና ጀምሮ እኛ ጋር ነበር ትላንት መንበረ ጵጵስናቸው ስለነበረ እዛ ነበር የነበሩት። እዛም ከህዝቡ ጋር የነበረው ደስታ ለቅሶ በየደስታ ለቅሶ እናቶች በጣም ብዙ እናቶች ሲያለቅሱ ነበር። እዛ ላይ ነበርን ያው አባታችን ካየን ብለው ብዙ የተሳሉ እናቶች ስለተሰጡ ነበር ትላንት ዛሬ ላይ መያየን ነውና ይሄን ያሳየን እግዚአብሔር የተመሰገነ ይሁን። ባጣቀለያ ጽኡነታቸው ቃለ ምዕልዳንና ቡራኬ ሰጥተው በ21 12 2015 ዓመተ ምህረት በደብረ ኤፍራታ ቅድስት ማርያም ቤተክርስቲያን የቅዳሴ ስነ ስርዓት ተደርጎ በደማቅ ስነ ስርዓት የሉካኑ መልእክቶችና የወንጌል ትምህርት በመሰጠት በብፁዕነታቸው ቃለ ምዕልዳንና ቡራኬ ተጠናቋል። በአገረ ስብከታቸው የሚገኘውን የቅዱስ ጊዮርጊስ ቤተክርስቲያንና የተሰራ ያለውን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ጎብኝተዋል። ሐምሌ 9 ቀን 2015 ዓ.ም ተመረጠ ለቡኖ በደሌ ሀገረ ስብከት የተሾሙት ብፁዕ አቡነ ኤፍሬም ወደ ተመደቡበት ቡኖ በደሌ ሀገረ ስብከት ሲገቡ ደማቅ አቀባበል ተደረገላቸው። መምህር ሰለሞን መንግስቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሐምሌ 9 ቀን 2015 ዓ.ም ተመረጠ ለዘጠኝ አባ መነኮሳት ሲመተ ኤጲስቆጶስነት እንዲሰጥ በወሰነ መሰረት በብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት አንብሮተ ዕድ ሲመተ ኤጲስቆጶስነት ከተደረገላቸው መካከል ብፁዕ አቡነ ኤፍሬም ለተልእኮ ሐዋርያነት ወደ ተመደቡበት ሀገረ ስብከታቸው ቡኖ በደሌ ከብፁዕ አቡነ ዮስጣቴዎስ ዶክተር የኢሉባቦርና የሚኒሶታ ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ገሪማ የጌዲዮ ቡርጅና አማሩ ሀገረ ስብከት ጳጳስ ጋር ሲሄዱ ከአባ ጅፋር ቢያ ብቾ አባመላ የአየር ማረፊያ ጀምሮ እስከ ሀገረ ስብከታቸው ቡኖ በደሌ የደብረ ሊባኖስ ሊቃውንት የሀገረ ስብከቱ ሊቃውንት እንደውም የኢሉ አባቦር ዋና ስራ አስኪያጅ ክቡር ሊቀ ትጓን ብራኖ መንገሻና እንደውም ዋና ጻፊና ምክትል ስራ አስኪያጅ ክቡር መላከ ገነት ቀሲስ ተከለ ዳዲ የሰንበት ትምህርት ዘማሪያን ወጣቶች አባገዳዎች ሀገረ ስብከቱም ሰራተኞች የዞኑና የቡኖ በደሌ ባለስልጣናት የማህበረ ቅዱሳን አባላትና በርካታ ምእመናን በተገኙበት ደማቅና የፍቅር አቀባበልና ሲያቀን 2015 ዓመተ ምህረት ተደረገላቸው። ቡኖ በደሌ በሚገኘው ደብረ ሳይል መድሃኒ ዓለም ቤተክርስቲያንም እንደደረሱ ጸሎተ ኪዳን አድርሰዋል። የአውደ ምህረቱ መሪ በሆኑት የኢሉባቦር አገረ ስብከት ምክትል ስራ አስኪያጅና ዋና ጻፊ መላከ ገነት ቀሲስ ተከለ ዳዲ አውደ ምህረቱ ተመርቶ በሊቃውንቱም ስብሐት እግዚአብሔር ቀርቧል። ቀጠለም በዞኑ አስተዳደርና በአባ ገዳዎች ንግግር ከተደረገ በኋላ በብፁዕ አቡነ ዮስጣቴዎስ ዶክተር የዕለቱ በዓል በጸሎተ ቡራኬ ተፈጽሟል። በተያዘ ዜና በቡኖ በደሌ በተደረገው አቀባበል እየተገኙ ብፁዓን አበው ሊቃነ ጳጳሳት ባስተላለፉት መልእክት ብፁዕ አቡነ ኤፍሬምና ህዝቡ በጋራ በመሆን አዲሱን ሀገረ ስብከት የሰላም ተምሳሌት እንደሚያደርጉት ተናገሩ። አሁንም መምህር ሰለሞን መንግስቱ
ناسي عند كان لتشاتر مستام تمرت بابسو ابونا افريم يبون نوبد لاجر سكت باباس سراتك داسيو تمرتو كابابل سنسراتك تلسون او دمرتم بمجايبلي تكالين رتاويم لكالكاون يتمرات لوتو انجيل كدرس بوالا باهجر سكتو وان نصافي بابسو وكدوس ابونا ماتياس كدماوي patriarch رساليكا باباس زيتي بلكا باباس اكسوم وجايزا من برتك لعمانه تفرمون دبدبي تنبو تاريخه ناتالا كوكا دمبونو በደብረ ሊባኖስ ሊቃውንት ስብሐተ እግዚአብሔር ቀርቧል። እንደውም በደብሩ የሰንበት ትምህርት ዘማሪያን ወረብ ቀርቧል። مقتلم بليكت وان برانو منغشا يلو ابابور هاجر سكت وان ناسراسكياج ببصو ابونا اوستاتيوس دكتور ببصو ابونا غريمانا ببصو ابونا افريم يبونو بدلز يفكرنا السلام از مونو تمسكرولاچو نيتو تابات بونتو بمنفساي هوت يبلصغو غداماوي هوت يالاچو لزي هاجر سكت بصلوتاچو بتروفاتاچو چمر دغمو በገዳሙም ባላቸው የሥራ ልምድ ይሄን አገረ ስብከት የበለጠ በዚህ በመንፈሳዊ ህይወትም ሆነ በማህበራዊ ሁሉ ትልቅ አስተዋጽኦ ያደርጋሉ ብለን ተስፋ እናደርጋለን። እግዚአብሔር በሳቸው ላይ አድሮ እናንተም ደግሞ ልጆች የዚህ የበደሌ አገረ ስብከት አካባቢ ያላችሁ ካህናትም ምእመናንም ሁሉ አባታችን በሚሰጡት አባታዊ መመሪያ መሰረት ከጎናቸው ሆናችሁ ሁሉንም ለአባታችን ሳዝኑባችሁ ቃላቸውን ጥሪያቸውን ያቀበራችሁ ምን እንታዘዝ ይያላችሁ በእውነቱ ከአባታችን በረከትም ለማግኘት በጠቅላላው ቤተክርስቲያናችሁን አብረን ለማሳደግ የሁላችሁም በጎ ፈቃድ እንዲሆን ያስፈልጋል እና ብፁዕ አባታችን ብቻቸውን እንዳይሆኑ ሁላችሁ በግራ ቀኝ ሆናችሁ ለሚሰሩት መንፈሳዊ ሥራ ሁሉ ለሚሰሩት የልማት ሥራ ሁሉ ከጎናችሁ እንድትሆኑ ጥሪያችንን እናስተላልፋለን። ይሄ ሀገር ራሱን መቻል አለበት። እስከ መቼ ድረስ ቡርኖ በደሌ ከተመሰረተ 100 ምናምን አመት ሲባል ሰምቻለሁ። አሁን ስትናገሩም ደግሞ ሰምቻለሁ። አሁን ደግሞ በሀገረ ስብከት ደረጃ ተቋቁሞ የራሱ የሆነ ሊቀ ጳጳስ ሊኖረው ይገባል ብለው እነተም ታግለው ይሄው ልጃቸውን ከጎናቸው አስቀምጣል። ዛሬ ብዙ አቡነ ኤፍሬም እግዚአብሔር የተመሰገነ ይሁን። እግዚአብሔርን አሁንም አመስግኑት አብዝታችሁ። ደስ ይላል። ይሄን ለሁላችን ያድለን። እንዲህ ነው በቃ መፋቀር ማለት እንዲህ ነው። ይሄ ህዝብ ከትናንት ጀምሮ በእውነት ፀሐዩ ሳይበግረው ያ ሁሉ ፀሐይ የወረደበት ይሄን ሁሉ ርቀት ሄዶ ጅማ ኤርፖርት ድረስ ሄዶ መቀበል የኡነት የሚገርም ፍቅር ነው። ለዚህ ነው በጆሮአችን የሰማነውን ባይናችን አየን ያልነው። አሳያችሁን ገና እንመሰክራለን ማለት ነው። እንድንመሰክር አድርጋችሁናል ማለት ነው። እግዚአብሔር ይሄን ሀገር ይባርክ። እግዚአብሔር ይሄን ሀገር በቸርነት ይባርክ። ብዙ አባታችንን ደግሞ እግዚአብሔር ያልምልን። በእውነት ቀድም ጀምሮ ሲነገር ነበር ብዙ አባታችንን ታሪካቸውንም ባቀው ከገዳም ጀምሮ ነውና ያው እንግዲህ ከጣነታቸው ጀምሮ ገዳም ያደጉ ናቸው። ሚገርም እኮ ነው እቺ ሀገር እንዴት የታደለች እንደሆነች ምናየው በዚህ ነው። ሊሄዱ የነበረው ወደ ሐረር የእግዚአብሔር ፍቃድ ሆኖ ደግሞ የት ነው ንገሩኝ? ቡርኖ በደሌ። እመጻይኩ ከመትላኩ እኔ አላከመትላክ እኔ መጣሁት ልታዘዝ
ለታዘዝላችሁ ላገለግላችሁ እንጂ ላዛችሁ አልመጣሁም ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ምድር ሲመላለስ እኔ ለእናንተ ልታዘዝላችሁ ላገለግላችሁ ነው ያለው። እኔም እንደዚሁ እንደተባለ ሁሉ በዚች በቡኖ በደሌ ከተማ ሲመጣ እናንተን ላዛችሁ እናንተ ላይ ተሹሜ ልቀመ ሳይሆን ለእናንተ ታዝዬ የሚያስፈልገውን ሁሉ ላደርግ ጉባኤ ቤቶች እንዲስፋፉ ማድረግ ሰንበት ትምህርት ቤቶች እንዲስፋፉ ማድረግ እንዱም በዚህ አካባቢ ያለውን ችግሮች ሁሉ በመወያየት እየፈታን ሰላም ሀገር አድርገን አብረን እንድንሰራ አብረን እንድንቀጥል እንዱም ከተማ ላይ ብቻ አይደለም ገጠርቷ ቤተክርስቲያን ድረስ ወርደን እስከ ቀበሌ ድረስ ወርደን ሁሉን ህዝበ ክርስቲያን ልናገለግል በሚገባቸው በቋንቋቸው በሚገባቸው በኦሮምኛም በአማርኛም ልንማማር ልናገለግላችሁ እንታዘዛችሁ መጥተናልና እግዚአብሔር አምላክ ስሙ የተመሰገነ ይሁን። እናንተ ሳስቀድማችሁ መንግስቱንና ስርቁን ሹ መርምሩ ሌላው ይጨመርላችኋል ተብሎ እንደተነገረ ወደዚህ ተሹም ያለውና እመጣለሁ እዚህ ቀመጣለሁ ሳይሉ 16ቱን ቀን ሱባኤ የመቤታችን ለቅድስት ድንግል ማርያም ፍልሰታ በዓል በደብረ ሊባኖስ በተማሩበት ባደጉበት በከበሩበት በተሾሙበት በደብረ ሊባኖስ የጻድቁን የአባታችን አቡነ ተክለ ሃይማኖትን አማላጅነት የመቤታችንን በረከት ለማግኘትና ስራዬን ባርክልኝ ጻድቁ ስራዬን ባርክልኝ እመቤቴ ቅድስት ድንግል ማርያም በማለት እየጾሙ እየጸለዩ ጸሎትን ጾምን አስቀድመው ከዛ በኋላ በዚህ መልክ በአጀብ በቃለ እግዚአብሔር በምስጋና በዝማሬ በቅኔ ታጅበው መጡ። እግዚአብሔርን ያስቀደመ እንዲያደረገ ነው የሚያገኘው ማለት ነው። በብፁዕነታቸው ጸሎተ ቡራኬ ለተመራ ገብር ተጠናቋል። የሚዛን ደብረ በረከት ሳቡነ ተክለ ሃይማኖት ወቅዱስ ራኤል የእናቶች አንድነት ገዳም ህንጻ ቤተክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ጸሎተ ቡራኬ ቅዳሴ ቤቱ ተከበረ። መምህርቱ አሚን ዋግጅራ በከፋ ሸካ ቤንች ሸኮና በደቡብ ምዕራብ ሀገረ ስብከት የሚዛን አማን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ራኤል የእናቶች አንድነት ገዳም በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ ከበረ። በበዓሉ ላይ ብፁዕ አቡነ ህዝቅኤል የከፋ ሸካ ቤንች ሸኮና የደቡብ ምዕራብ ሀገረ ስብከት ሊቀ ጳጳስና የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ማርቆስ የስብከተው ግልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ ብፁዕ አቡነ መልከ ጸዴቅ የጉራጌ ሀገረ ስብከትና የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ጢሞቴዎስ የዳውሮ እና ኮንታ ሀገረ ስብከት ሊቀ ጳጳስ የሀገረ ስብከቱ የመምሪያ ኃላፊዎች የገዳሙ መነኮሳትና መነኮሳያት ሊቃውንተ ቤተክርስቲያን የሰንበት ትምህርት ቤት አባላት የዞንና የከተማው ከፍተኛ የመንግስት አካላት መምህራንና የሃይማኖት ተቋማት ከፍተኛ የሥራ ኃላፊዎች የፌደራልና የከተማው የጸጥታ አስተባባሪ አካላት የከተማው ከፍተኛ ባለሀብቶችና የድርጅት ባለቤቶች በዓሉን ለማክበር ከአራቱም አቅጣጫ ወደ ስፍራው የመጡ ምእመናንና ምእመናት በተገኙበት በዓሉ በድምቀት ተከብሮ ውሏል። ከበዓሉ ዋዜማ ጀምሮ ብፁዓን አበው ሊቃነ ጳጳሳቱን ለመቀበል ረጅም ርቀትን በመጓዝ ከአየር መንገድ ጀምሮ የሚመለከታቸው አካላት ሁሉ በመዝሙርና በእልልታ ከፍተኛ ለብፁዓን አባቶቹ አቀባበል አድርገውላቸዋል። በእለቱ በብፁዓን አበው ሊቃነ ጳጳሳቱ ጸሎተ ቡራኬ 152 ዲያቆናትና 8 ቀሳውስት ሲመተ ክህነት ወይም ማዕረገ ክህነት ተከናውኖላቸዋል። በበዓሉ ላይ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ አቅርበዋል። በአባቶችሽ እግር ልጆች ተተኩልሽ እንደተባለ የሰንበት ትምህርት ቤት አባላትም መዝሙርን አቅርበዋል። በዓሉን አስመልክቶ የቅኔ መርሃ ግብርም ተከናውኗል።
አገር ባላባቶች የአካባቢው የሀገር ሽማግሌዎች የአካባቢው ምእመናንና ምእመናት ረጅም ርቀት ተጉዘው እጅ መንሻ ሰንጋይዘው በመምጣት ከብፁዓን አበው ሊቃነ ጳጳሳቱም ቡራኬን ተቀብለዋል። የቤንች ሸካ ዞን ዋና አስተዳዳሪ በሆኑት በአቶ ቀበሌ መንገሻ በእንኳን አስደረሳችሁ መልእክታቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሀገር ደረጃ ያላትን ከፍተኛ አስተዋጽኦ በመግለጽና የጋራ አገልግሎት ከፍተኛ መሆኑንም ገልጸዋል። ብፁዕ አባታችን በዚህ አካባቢ በተለይ የሃይማኖት ተቋማቶችን በመጎብኘት እንደ ሀገርም የኦርቶዶክስ እምነት ተቋም በሀገር መንግስት ግንባታ ላይ፣ በሀገር ልማት ስራዎች ላይ፣ በሀገር ሰላም ግንባታ ስራ ላይ ታላቅ አበርክቶ በማድረግ ረገድ ትልቅ እውቅና ያለው የእምነት ተቋም በመሆኑ ምክንያት በመቀጠልም የገዳሙ የህንፃ አሰሪ ኮሚቴ ሰብሳቢ በሆኑት በበኩረ ምእመናን ውብሸት ደጀኔ የገዳሙ ሪፖርት ቀርቧል። የደብረ በረከት አቡነ ተክለ ሃይማኖት እና ቅዱስ ራኤል እናቶች አንድነት ገዳም የስደተኞች ካምፕ የነበረ ሲሆን ቤቱም ለስደተኛ በምግብ አዳራሽነት እንዲጠቀሙ ታስቦ የተሰራ እንጂ ስርዓተ ቤተክርስቲያን ያልጠበቀ በመሆኑ እድሳትም ሳይደረግለት በመቆየቱ በአገልግሎት ጊዜ ጣሪያው እያፈሰሰ የገዳሙ እናቶች እና አባቶች ለዘመናት ሲያስጨንቅና ሲቆጩበት የነበረ ነበር። በመሆኑም ይህንን ቤተክርስቲያን በአዲስ መልክ ለመስራት ቢታሰብም በወቅቱ የደብረ ሰላም መድኃኔዓለም ቤተክርስቲያን ህንፃ በመጀመሩ የተጀመረው ህንፃ ቤተክርስቲያን ሳያልቅ ሌላ አዲስ ቤተክርስቲያን ስራ እንዳይጀመር በብፁዕ አባታችን መመሪያ ስለሰጠ የቤተክርስቲያኑን ግንባታ ለማስጀመር አልተቻለም። በማስከተልም በገዳሙ እመምኔት በእማሆይ ጽጌ ማርያም የእንኳን ደህና መጣችሁ መልእክትና ለዚህ ህንፃ ቤተክርስቲያን ተጠናቆ ለዚች ቀን መብቃት ከፍተኛ አስተዋጽኦ ላደረጉ ተቋማት፣ ግለሰቦች፣ ማህበራትና ድርጅቶች ምስጋናቸውን አቅርበዋል። ከሁሉም ብፁዓን አባቶች በክብር የተጋበዛችሁ እንግዶች በየማረጋችሁ ያውም ለዚህ ህንፃ ምረቃ ስነ ስርዓት የተገኛችሁ ምእመናን በሙሉ እንኳን ደስ አላችሁ ልል ወዳለሁ። የት ጀምሬ የት እንደምደርስ ምን ማለት እንዳለብኝም አላውቅም። ብዙ ጊዜ ከቃላቶቼ ይልቅ ውስጤን የሚገልጸው እንባ ነው። ያው ማለት ብዙ ተቀብያለሁ። ብዙ መቀበል ከፈጣሪ ይከብዳል። ሸክም የከበደኝ ነኝ። ብቻዬን ወጥቼ ይሄ ሁሉ ግን ወገኔ ነው። በበዓሉ ላይ ከሀገረ ስብከቱ ሊቀ ጳጳስ ከአቡነ ሕዝቅኤል ጀምሮ ለብፁዓን አበው ሊቃነ ጳጳሳቱ፣ ለገዳሙ ከፍተኛ አስተዋጽኦ ላደረጉ ግለሰቦች፣ ተቋማትና ድርጅቶች ሽልማትና የምስጋና የምስክር ወረቀት በብፁዓን አበው ሊቃነ ጳጳሳቱ ቡራኬ ተበርክቶላቸዋል። በመጨረሻ በሀገረ ስብከቱ ሊቀ ጳጳስ አባታዊ መልእክትና ቃለ ምዕዳን ተሰጥቶ ታቦታቱ ወደ መንበረ ክብራቸው በክብር ተመልሰዋል። በሚዛን ደብረ በረከት አቡነ ተክለ ሃይማኖት ወቅዱስ ራኤል እናቶች አንድነት ገዳም በነበረው ህንፃ ቤተክርስቲያን ምርቃት ላይ የተገኙ ብፁዓን አበው ሊቃነ ጳጳሳት አባታዊ መልእክት አስተላልፈዋል። አሁንም መምህር ትኗሚን ዋቅጅራ ተጨማሪ አላት። በሚዛን ደብረ በረከት አቡነ ተክለ ሃይማኖት እና ቅዱስ ኡራኤል የእናቶች አንድነት ገዳም በነበረው የህንፃ ቤተ ክርስቲያን ምርቃት ላይ ብፁዓን አበው ሊቃነ ጳጳሳቱ አባታዊ መልእክትን በማስተላለፍ የተሰማቸውንም ደስታ እንዲህ ገልጸዋል። ሃይማኖት ውስጥ ስላላችሁ በዓሉም በዓላችሁ እምነቱም እምነታችሁ ስለሆነ በዛሬው ዕለት በመካከላችን ስለተገኛችሁ እግዚአብሔርን እናመሰግነዋለን። እናንተም መገኘት ለበዓሉም ድምቀት ሰጥቶታል ማለት ነው። የጥንቱ ጊዜ እንደዚህ ነበር።
مهلا سوش جبنا بلا شتنجي ممنان وثقين بذلو خط كامل وچم اگل منبرا بسعات آئين دي كمول لريا و آئزاني كمول لسما إهن نياجو أين وچاچو بسعان ناچو نودان كوران ناچو إهن يسمو جورو چاچو نودان كوران ناچو يتاچننا يا ملاكاچن يا يسوس كرستوس قدوس انجيل هاراو قدوس ماتيوس يصافو استالين سرات الله بلو كتا بملاتو يمسكرلت يا هاريات علقا علت يتبالو قدوس بطرس نو هاراو قدوس بطرس በእምነቱ ቤተክርስቲያን በሱ ላይ እንደምትሰራ ጌታችን መድኃኒታችን ኢየሱስ ክርስቶስ አረጋግጦለታል። ለማረጋገጫውም ደግሞ ይሆን ዘንድ የመንግስተ ሰማያትን መክፈቻ ቁልፍ ሰጥቶታል። በምድር ያሰርከው በሰማይ የታሰረ ይሆናል። በምድር የምትፈታው በሰማይ የተፈታ ይሆናል ብሎ ጌታችን ሰማያዊውን ቁልፍ ስልጣነ ክህነትን ሰጥቷል። ይህንን ታላቅ የመንግስተ ሰማያት ቁልፍ የተረከበው ሐዋርያው ቅዱስ ጴጥሮስ ነው። በመልእክቱ የተመረጠ ትውልድ የንጉሥ ካህናት ቅዱሳን ትሆኑ ዘንድ መንፈሳዊ ቤት ለመሆን ተሰሩ ብሎ በዘመኑ ላሉት ክርስቲያኖች ይህንን ታላቅ መልእክት አስተላልፏል። በጥቂቱ ለትምህርታችን መነሻ የሚሆነው የሐዋርያው ቃል ነው። መንፈሳዊ ቤት ለመሆን ተሰሩ። ዛሬ ሁላችንም በብፁዕ አቡነ ሕዝቅኤል ጋባዥነት ጠሪነት ብፁዓን ሊቃነ ጳጳሳት፣ ካህናት፣ ሊቃውንት፣ ምእመናን፣ ዲያቆናት፣ መምህራን፣ በአጠቃላይ የዞኑ የክልሉ ባለስልጣናት፣ ካህናትም ምእመናንም ትልልቆችም ትንንሾችም በዚህ በሚዛን ከተማ የተሰበሰብነው ይሄንን መንፈሳዊ ቤት ለመመረቅ በተመረቀው ቤት በተመቅደስ በረከት ለማግኘት ነው። ስሙም እንደሚገልጸው ደብረ በረከት አቡነ ተክለ ሃይማኖት ቤተክርስቲያን ነው። ምሮ በኋላም በቅባሜሮን ከብሯል ይሄ ቤት። ያ ነው ልጁ የሚያደርገው ነገር ከቁሳዊው ቤት የሚለየው ከኛ ስጋዊ ቤት ዓለሙ መስሪያ ቤት የተለየ የሚያደርገው ይሄን ቤት ትላንትና በጸሎት ተባርኳል። በመጨረሻም በቅባሜሮን ታትሟል። በማስከተልም የነዚህን ሁሉ ህንጻ ቤተክርስቲያን ተሰርቶ ለዚህ ክብር እንዲበቃ ከፍተኛ ጥረት ሲያደርጉ የነበሩት የገዳሙ እመምኔት እማሆይ ጽጌ ማርያም በገዳሙ እየተከናወኑ ያሉትን የልማት ስራዎችና በተለይም ደግሞ ሀገር ተረካቢ ሃይማኖት መስካሪ ትውልድ የሚፈራበትን የቀለምና መንፈሳዊ ትምህርት ቤት ከአጸደ ህጻናት እስከ 12ኛ ክፍል ያሉትን ለብፁዓን አበው ሊቃነ ጳጳሳቱ በማስጎብኘት ይህ ትምህርት ቤት አቅም አንሶን ብዙ መስራት አልቻልንም እንጂ ይህ ትምህርት ቤት ከከተማው ትምህርት ቤቶች በአጠቃላይ ተመረጭ ነው በማለትም ያላቸውን ትምህርት ቤቱ መስፋት የሚገባበትንም ሐሳብ ገልጸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተክህነት ሕዝብ ግንኙነት መምሪያ ከማህበረ ቅዱሳን የጥናትና ምርምር ማዕከል ጋር በመተባበር ቤተክርስቲያን በርቅ በሰላምና በሀገራዊ መግባባት ያላት አበርክቶ በሚል ርዕስ አመታዊ ጥናታዊ ጉባኤ ለማካሄድ ዝግጅት ማድረጋቸውን አስታወቁ። ጉባኤው ነሐሴ 27 ቀን 2015 ዓ.ም ተመረጠ በጠቅላይ ቤተክህነት ስራ ተዋሕዶ መሰብሰቢያ አዳራሽ እንደሚካሄድ ተገልጿል። ተከበራችሁ የእግዚአብሔር ቤተሰቦች በዚህ ዕለት ለእናንተ ታላቅ የምስራች ይዘን የቀረብነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሕዝብ ግንኙነት መምሪያና በማህበረ ቅዱሳን ዋናው ማዕከል የጥናትና ምርምር ማዕከል በጋራ የሚዘጋጅ አመታዊ ጉባኤ የጥናት ጉባኤ ነው የምናስተዋውቃችሁ። ጉባኤው የሚደረገው የፊታችን ቅዳሜ ነሐሴ 27 ቀን ከቀኑ 7 ሰዓት ተኩል የጉባኤው መጀመሪያ ላይ የሚሆነው ያው ሁላችሁም እንደምታውቁት እንደሚታወቀው በዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ቤተክርስቲያኒቱ ከቀድሞ ጀምሮ ያላትን ታሪክ አሁንም እየሰራች ያለችውን መንፈሳዊም ሆነ ለሀገር የምታደርገውን አስተዋጽኦ የምታስተዋውቅበት የምትገልጽበት አንድ የሥራ ክፍል ነው። ይህ ሥራ ክፍል የተለያዩ ይህንን የቤተክርስቲያኒቱን የቀድሞም የሆነም ተግባራት የሚያስተዋውቅባቸው የተለያዩ የህትመትም የሚዲያ መንገዶች አሉት። አንዱ ደግሞ የዚህ አይነቱ የጥናትና የምርምር ስራዎችን ለአማኞችም ለቤተክርስቲያን ወዳጆችም የሚያቀርብበት ስለሆነ በዚህ የጥናት ጉባኤ ላይ ከወቅታዊ የሀገራችን ሁኔታ ጋር በተያያዘ ቤተክርስቲያናችን ስለ ሰላም ስለ እርቅ ያላትን አመለካከትና ያላትን የክራይሲስ ማኔጅመንት ሂደት የምታስረዳበት አሁን ያሉ ችግሮችን እየመጡ ያሉ እንቅፋቶችን በምን አይነት መንገድ ማለፍ አለብን ብላ እንደምታመን ከዚህ አንጻር የጥናትና የምርምር ልምድ ባላቸው የቤተክርስቲያን ልጆች ጥናት የሚቀርብበት ውይይት የሚደረግበት የጥናት ጉባኤ ስለሆነ ሁላችሁም የፊታችን ቅዳሜ ነሐሴ 27 ቀን በጠቅላይ ቤተ ክህነት ስራ ተዋሕዶ አዳራሽ ጽዋና በውልቃን ባባሳት የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የጠቅላላ የስራ ኃላፊዎች ብዙ የቤተክርስቲያን ልጆችና የቤተክርስቲያን ወዳጆች በሚገኙበት የጥናት ጉባኤ ላይ እንድትሳተፉ ጥሪዬን አቀርባለሁ። የማህበረ ቅዱሳን ጥናትና ምርምር ማዕከል ከተመሰረተ ጊዜ ጀምሮ ዘርፈ ብዙ ስራዎችን ሲሰራ ቆይቷል። ያጠናቸው ጥናቶች ደግሞ በተለያየ መንገድ ለምእመናን ተደራሽ ሲያደርግ ቆይቷል። ለምሳሌ ጆርናል ኦፍ ኢትዮጵያን ቸርች ስተዲስ የሚባል አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥናት መጽሔት አለ። የሚሰሩ ጥናቶችም በዛ ሲያሳትም ቆይቷል። እስካሁን ወደ 7 የሚያክሉ ቅጾችን አሳትሞ አሁንም 8ኛ ቅጽን ለማሳተም እየሰራ ነው የሚገኘው። ከዚህም በተጨማሪ ከተለያዩ ተቋማት ጋር ከተለያዩ ቤተክርስቲያኒቱ አካላት ጋር በመሆን ደግሞ የጥናት ጉባኤዎች የጥናት መድረኮችን ሁሉ ያዘጋጃል ማለት ነው። ይሄ አሁን ቀጥሎ ያለው በነሐሴ 27 የሚቀርበው የጥናት ጉባኤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ጋር በመሆን ያዘጋጀነው አመታዊ የጥናት ጉባኤ ነው። በዚህ አመታዊ የጥናት ጉባኤ 3 ርዕሰ ጉዳዮች ይቀርባሉ። እንደሚታወቀው ከላይ ከቅዱስ ሲኖዶስ ጀምሮ እስከ ታች ከአጥቢያ ቤተክርስቲያን ድረስ የሚወራው ስለ ቤተክርስቲያናችን ስለ ሀገራችን ያው ይወራል፣ የሚታወቅ ነው። ደም መፍሰስ መቆም አለበት፣ ሰላም መውረድ አለበት፣ እርቅ መፈጠር አለበት፣ ይቅርታ ሊኖር ይገባል እያለች ቅድስት ቤተክርስቲያናችን በተለያዩ መንገዶች ያው ስታስተምር ቆይታለች። ስለዚህ ጥናትም ዋና ርዕሰ ጉዳይ አድርጎት የተነሳው ቤተክርስቲያናችን ከሰላም ከእርቅና ከይቅርታ ጋር ያላት አስተምሮ ምን ይመስላል የሚለውን ነገር የመጀመሪያው ጥናት የሚዳሰስበት ነው። አስተምሮዋ ምን እንደሚመስል መጽሐፍት አምላካውያት ስለ ይቅርታ፣ ስለ እርቅ፣ ስለ ሰላም የሚያወሩት ነገር አለ። ከዛ የተነሳ አጥኚው የቤተክርስቲያን አስተምሮ ምን ይመስላል የሚለውን ነገር የሚያይበት ክፍል አለ። በሁለተኛ ደግሞ ቅድስት ቤተክርስቲያናችን በሰላም ጥበቃ ላይ ያላት ሚና ምንድን ነው የሚለው ነገር የሚዳሰስበት ነው። ይታወቃል አገርና ቤተክርስቲያን እንደ አንድ ሳንቲም ገጽታ ሆነው ሲጓዙ እንደነበር ሁላችን የምናውቀው ነው። ስለዚህ ቅድስት ቤተክርስቲያናችን ለሀገር ሰላም
መጠበቅ ትልቁን ድርሻ ስታደርግ ቆይታለች። በተለይ ደግሞ ክህነትን ከስርዓተ መንግስት ሁለቱን አስተባብረው የያዙ ነገስታት ቤተክርስቲያናችን በሀገራችን እንደነበሩ የሚታወቅ ነው። ስለዚህ ከሰላም ጥበቃ አንጻር የቤተክርስቲያናችን ሚና ምንድን ነው የሚመስለው? ያላት ታሪክ ምንድን ነው? አሁን ያለው ትውልድ ማወቅ ስለሚኖርበት ማለት ነው የሚለው ነገር የሚቀርብበት ነው። ምክንያቱም ታሪክ ትናንት የነበረውን ካላወቅን ዛሬን መኖር አንችልም። ዛሬ ደግሞ ያለውን ነገር ካላወቅን ነገ መኖር ስለማንችል ይህንን ታሪክ ልናቅ ስለሚገባ በሰላም ጥበቃ ላይ የቤተክርስቲያናችን ሚና ምን ነበር የሚለውን ነገር የሚዳስስ ነው። በሶስተኛው ላይ አሁናዊ ያለው የሀገራችን ሁኔታ ያሉ ፈተናዎችና የመፍትሄ አቅጣጫዎቹ ምንድን ናቸው በስፋት የሚዳስስ ነው። ስለዚህ እነዚህ ጥናቶችን መጥታችሁ እንድትሳተፉ ያው ግብዣችን ነው። እንደሚታወቀው የስብከተ ወንጌል በተለያየ መንገድ ልንማር እንችል ይሆናል። ይህ ጥናትና ምርምር ውጤቶች ደግሞ አንዱ ስለ ቤተ ክርስቲያናችን የምናውቅበት ስለሆነ በደንብ የነጠረ የተጨመቀ እውቀት ስለሆነ ምዕመናን፣ ወጣቶች መጥተው ይህንን የጥናት ጉባኤ እንዲሳተፉ በዚህ አጋጣሚ መግለጽ ወዳለሁ። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ላለማስራት ነኝ። ጤና ይስጥልን።